ስሜ አበበ አለሙ እባላለሁ። የሲያ ደብርና ዋዩ ወረዳ የጀርሳ ቁበቲ ቀበሌ የግብርና ባለሙያ ነኝ። እንግዲህ በዛሬ በአቶ ለማ ጠገናው ማሳ ላይ በመገኘት የጥቁር አፈር አጠነፋፈፍና እንዲሁም የግብአት የምርጥ ዘር አጠቃቀም ያሳየናል። ቀጥታ ወደ እሱ ወስዳቸዋል። ሰላም ነው አቶ ለማ። በባለፈው የስንዴ ዘር አዘራርና የግብአት አጠቃቀም እንድታሳየኝ ተነጋግረን ነበር። ልታሳየኝ ፈቃደኛ ነህ? ሰላም ነኝ አቢ። ያው የስንዴ አዘራርን በማሳዬ ላይ በጥቁር አፈር ላይ ማጠንፈፍ ለማሳየት ፈቃደኛ ነኝ። ምንም ችግር የለውም አቢ፣ ያሳያለሁ። አመሰግናለሁ አቶ ለማ። እንግዲህ ጥቁር አፈርን አጠንፍፎ ስንዴ ለመዝራት ቅድመ ዝግጅታችን ምን ምንድን ናቸው? እሺ አቢ፣ ያው ስንዴን በጥቁር አፈር ላይ ለማጠንፈፍ ለመዝራት ቅድመ ዝግጅታችን መጀመሪያ መሬቱን ማለስለስ ነው። አሁን ይህ እንደምታየው የኔ መሬት ከሶስት እስከ አራት እየታረሰ ነው። አሁን በአራተኛው ዘር እየዘራሁ እያለሁ በዚህ ላይም ያው በተጨማሪ ዘር ያስፈልጋል። የተበጠረ ወይም ደግሞ ምርጥ ዘር በዘር ብዜት የመጣለ እኔ አሁን የምታየው ይሄ የምዘራው የዘር ብዜት እየወጣ የዘር አባዥ ነኝ ማለት ነው። ስለዚህ ይህን እየተጠቀምኩ ነው ያለሁት። አሁን በቃ ወደ መዝራት እየገባው ነው ያለሁት። አቤ ያው ያዘጋጀኋቸው ምርጥ ዘርና ማዳበሪያዎች እንዲሁም መዝሪያ እቃዎቹን ላሳይህ እንሂድ። እሺ አቢ፣ አሁን እኔ መሬት ያለኝ አንድ ጥማድ ነው። ለአንድ ጥማድ ዩሪያ 23 ኪሎ ግራም ነው የሚያስፈልገን። ኤንፒኤስ ደግሞ 56 ኪሎ ግራም ይሄው አዘጋጅቻለሁ። ከዛ ይሄንን መቀየጥ ነው። ከዚህ እንግዲህ ይሄ 56 ኪሎ ግራም ነው ከዚህ ያዘጋጀሁት። ይሄ ደግሞ 23 ኪሎ ግራም ነው። ከዛ እንቀይጠውና ልክ እንደዚህ ቀይጠን ለዘር አዘጋጀን ማለት ነው። ይሄ ከዛ ይሄው መዝሪያ ቃለ በዚህ አፍሰ ነው ወደ ማሳው እንስዋለን ማለት ነው አቢ። እሺ አቶ ለማ፣ በጣም አሪፍ ነው፣ በጣም እየገባኝ ነው። እንግዲህ ለአንተ ማሳ ያዘጋጀኸው ምን ያህል ኤንፒኤስቢ እና ዩሪያ እንዲሁም የዘር መጠንህ ምን ያህል ነው? እሺ አቢ፣ ያው ኤንፒኤስ የምንጠቀመው ኤንፒኤስ 56 ኪሎ ግራም ነው። ዩሪያ ደግሞ 23 ኪሎ ግራም ነው። ሁለቱን ቀይጠን በዘር ጊዜ እንዘራዋለን። ነገር ግን ኤንፒኤሱ በሙሉ በዘር ጊዜ ማለቅ አለበት። ሌላው ደግሞ ዘር ላይ ስንመጣ ይሄ የምታየው ደንዳ መስራች ዘር ነው፣ ዘር ብዜት ማለት ነው። አሁን እኔ ዘር አባዥ አርሶ አደር ማለት ነኝ። ይሄንን በዘር ጊዜ የምንጠቀመው 37.5 ኪሎ ግራም ነው ለአንድ ገመድ። ይሄንን ለመዝራት አዘጋጅቻለሁ ማለት ነው። በተጨማሪም ደግሞ ያው ለተቀየጠው ግብአት ማዳበሪያ መዝሪያ ይሄው ሳፍ አዘጋጅቼ ይሄ ላይ በዚህ እናፍሳለን። ሌላ ደግሞ ለዘር መዝሪያ ለደንድ አዘር መዝሪያው ያው ቁና አዘጋጅቻለሁ። በተጨማሪም ቦሮችም የሰው ኃይል ማዘጋጅቻለሁ። በቃ በቀጥታ አሁን ወደ ዘር ነው የምንሄደው ማለት ነው አቢ። እሺ አቢ፣ አሁን በቃ ወደ ዘር ሄደን በተግባር ላሳይህ። እሺ አቤ፣ ያው ይሄ የለሰለሰ መሬት ነው ታየዋለህ። በቃ ዘሩ ትክክለኛ በቃን ድረስ በመጠኑ እያየን እንዘራዋለን ማለት ነው። መጀመሪያ ከማዳበሪያው አስቀድመን ዘሩን መዝራት ስላለብን አስቀድመን ዘሩ ነው የምንዘራው ማለት ነው አቤ። ያው ቅድም ዘሩን ስንዘራ አሳይቻለሁ። አሁን ደግሞ ቅድም የቀየጥነውን ማዳበሪያ እንዴት እንደሚዘራ ላሳይህ። ይሄው እያየህ ነው፣ እንደዚህ ነው የሚዘራው። መጀመሪያ ዘሩ ከስር ነው የሚሆነው፣ ማዳበሪያ ከላይ እናደርጋለን።
ቀደም ዘር እና ማዳበሪያ ዘርተናል። ለጥቁር አፈር ማጠንፈፍ 20 ሴንቲሜትር የምትሆን ድግር ስፋት አላል። እኛ አሁን በስንዝር ነው የምንለካው። ይሄንን ለቦይ መቅደድ እንገለገልበታለን ማለት ነው። በጣም አሪፍ ነው። ለካ 20 ሴንቲሜትር ማለት አንድ ስንዝር ማለት ነው። አዎ አንድ ስንዝር ማለት ነው። አሁን ይሄ በእኛ አንድ ስንዝር ማለት ነው። አቤ አሁን እንግዲህ ያው ዘር ስናጠነፍፍ 80 ሴንቲሜትር መደቡ መሆን አለበት። 80 ሴንቲሜትሩን ደግሞ እኛ የምንለካው የቀንበራችን ከዚህ ከበሬው ቀንበር እንጨት እስከ በሬው እንጨት ድረስ 80 ሴንቲሜትር ነው ማለት ነው። ይሄ አሁን 80 ሴንቲሜትሩ ቦሮቹ ስንነዳቸው 80ው መደብ ይወጣል ማለት ነው። አቤ ያው ቅድም እንደነገርኩ 80 በ20 አሁን ቦይ እየቀደርኩ ላሳይህ ነው። አሁን 80 በ20 ወጣ ማለት ይሄ ነው እንግዲህ። ወይ አቤ እንግዲህ ያው ቅድም ያልኩ ይቺ 80 ሴንቲሜትር ያልኩ ከዚህ እስከዚህ መደቧ ነች። 20 ሴንቲሜትር ደግሞ የድግሩ ስፋት ያልኩ ይቺ ቦዋ ነች። ገብቷል? ይሄ 80 ሴንቲሜትር ነው። ይቺ ቦዋ ደግሞ የውሃ መውረጃዋ 20 ሴንቲሜትር ነው። ከዚህ ያው አፈሩ እንዳይደብተው ከ7 እስከ 10 ሴንቲሜትር ይሄንን አለበስ ነው ማለት ነው። እንግዲህ ጥራት ያለው የስንዴ ሰብልን ለማምረት በመጀመሪያ ደረጃ እንግዲህ ከእርሻ እንቅስቃሴ ጀምረን አንደኛ እርሻ ልክ ሰብሉ እንደተረሳ ማረስ አለብን። ሁለተኛ እርሻ በበጋ ወቅት ማረስ አለብን። ሶስተኛ እርሻ ዝናብ እንደዘነበ ማረስ አለብን። በሁለተኛ ደረጃ ምርጥ ዘር መጠቀም አለብን። ምርጥ ዘር ስንል እንግዲህ ለአካባቢው በአካባቢው ስነ ምድር የተወሰነ ምርጥ ዘር መጠቀም እንዳለብንና በሶስተኛ ደረጃ በክላስተር ወይም በኩታ ገጠም መዝራት አለብን። እንግዲህ በክላስተር ስንዘራ የክላስተር ጥቅሙ አንደኛ ለክትትልና ድጋፍ ያመቻል። በሁለተኛ ደረጃ ጥራት ያለው ምርጥ ዘር ለማግኘት ያስችለናል። በተጨማሪም ተባይና በሽታዎችን ለመቆጣጠር ይረዳናል። ያው አቢ ቅድም እንዳሳየው 80 በ20 የቀደድነውን ቦይ ያወጣነውን፣ ስለዚህ በእጅ በሰው ኃይል መስተካከል ስላለበት ያው ቤተሰቦቼን ይዤ እንዲሁም እኛ ያው በቡድን ነው የምንሰራው። ዛሬ ለአንደኛችን ነገ ለአንደኛችን እያደረግን እየሰራን ቦይ ማስተካከል ነው። ቦው ደግሞ እንደሚስተካከል ላሳይ። እንደዚህ እየተዛቀ ያው እንደምታያቸው እነሱም እንደሚያስተካክሉ እንደዚህ ነው። ይሄ እንደዚህ ነው በቃ የሚይዘው። ይሄ ጥቅሙ ያው ውሃ እንዳይቋጥርና እህሉ በውሃ እንዳይመጠመጥና እንዳይበላሽ አፈሩ ያው የጥቁር አፈር ውሃ በጣም የመቋጠር ኃይል ስላለው እንዲጠነፈፍ ነው። እሺ አቶ ለማ፣ ይሄንን አፈር ወደዛ ስታወጣ እህሉ እንዳይበቅል አያግተው ነው ላይ በመጫ? አይ ይሄ አያግተውም። ምክንያቱም በስሱ ነው አሁን እንደ እያለበስኩ እያለሁት ቢያንስ ከ7 እስከ 10 ሴንቲሜትር ነው የሚለብሰው። ምንም የሚያግደው ነገር የለውም። በስሱ ነው የምናለብሰው። ይሄ እንደምታየው በስሱ እያለበስ ነው ያለነው። እሺ አቶ ለማ፣ ሌላ ደግሞ የምጠይቅህ ጥራት ያለው ስንዴ ለማምረት ምን ምን መተግበር አለብን? እሺ አቤ፣ ጥራት ያለው ዘር ለማግኘት አሁን መጀመሪያ ዘር መምረጥ ነው፣ ምርጥ ዘር መጠቀም ነው። በድጋሚ ዘሩ ከሌላ መሬት እና ከሌላ ዘር እንዳይደባለቅ ኩታ ገጠም አድርጎ መዝራት ነው። አሁን ይሄ እንደምታየው በሙሉ ይሄ ስንዴ ክላስተር ነው። ስለዚህ ዘሩ ስለማይገናኝ ዘሩ አይበላሽም፣ ጥሩ ምርጥ ዘር እናገኛለን ማለት ነው። በጣም አመሰግናለሁ። እንግዲህ በመጨረሻ የምጠይቅ ጥያቄ ጥቁር አፈርን ከማጠንፈፋችን ካጠነፈፍን በኋላ መደረግ ያለበት ጥንቃቄ ምን ምንድን ናቸው? እሺ አቤ፣ ያው መደረግ ያለባቸው ጥንቃቄዎች ዘርና ማዳበሪያ ተቀላቅሎ መዝራት እንዳይከሰት መጠንቀቅ ያስፈልጋል። ሁለተኛ ደግሞ ዘርን አብስቶ መዝራት የለብንም። ሶስተኛ ደግሞ ዳብ ኤንፒኤስ ማዳበሪያን
በዘር ወቅት ብቻ መጠቀም እንዳለብን ነው መጠንቀቅ ያለብን ይሄ ላይ ነው። በተጨማሪም ከሰባት እስከ 10 ሴንቲሜትር ባልበለጠ አፈር መሸፈን እንዳለበት መጠንቀቅ አለብን። ምክንያቱም በጣም ከወፈረበት የመብቀል አቅሙ ዝቅ ያለ ስለሆነ ከሰባት እስከ 10 ሴንቲሜትር መልበስ እንዳለበት ጥንቃቄ ማድረግ አለብን። እሺ አቶ ለማ፣ ላደረክልኝ ጥቁር አፈርን አጠንፍፎ መዝራት እና ግብዓት አጠቃቀም እንዲሁም የዘር አጠቃቀም ልምድን ስላካፈልከኝ በጣም ነው የማመሰግነው። እንግዲህ እሺ አብኔም እዚህ ቦታ ላይ መጥተህ በመጎብኘትህና ልምዴን ወደ ሌላ ተሞክሮ እንድታሰፋ መጥተህ ስለጎበኘኝ እጅግ በጣም አድርጌ አመሰግናለሁ። በሰላም ያገናኘን። እሺ አመሰግናለሁ። በርታ። እሺ እንግዲህ በለቱ ዛሬ በሞዴል አርሶ አደር በአቶ ለማ ጠገናው የስንዴ ማሳ ላይ ጥቁር አፈርን እንዴት አጠንፍፎ እንደሚዘራ ልምዱን አካፍሎናል። እንግዲህ ይህንን ጥቁር አፈርን አጠንፍፎ ለመዝራት የትግበራ ነጥብ ስነሳ በመጀመሪያ ደረጃ ለአንድ ሄክታር ኤንፒኤስ ቢ 2.25 ኪሎ ግራም ኩንታል እና ዩሪያ 2.75 መጠቀም አለብን። በሁለተኛ ደረጃ ዘር 150 ኪሎ ግራም ለአንድ ሄክታር መጠቀም አለብን። በሶስተኛ ደረጃ እንግዲህ የመደቡ ስፋት 80 መሆን ማረጋገጥ መቻል አለብን። የድግሩ ስፋት 20 ሴንቲሜትር መሆን አለበት። በመጨረሻ የትግበራ ነጥብ አፈሩ ሲለብስ ከሰባት እስከ 10 ሴንቲሜትር ባልበለጠ ዘርዘር አድርጎ መልበስ አለበት። በተጨማሪም እንግዲህ ሌላ የሙያዊ ድጋፍ ለምትፈልጉ አርሶ አደሮች በአካባቢያቸው የሚገኙ የግብርና ባለሙያዎችንና እንዲሁም 8028 ላይ በመደወል ግብርና ሙያዎችን ማግኘት ትችላላችሁ።